ልክ የዛሬ ዓመት ለ20ና ከዛ በላይ ዓመታት በጋብቻ ከተፈጠረ የደም ትስስር አንስቶ በትውውቅ እስከ ደረጀው የወዳጅነት ጉዞ የሰሜን እዝ መከላከያ ሰራዊት አባላት ከትግራይ ህዝብ ጋር የመሰረተው በምንም የማይነቀነቅ የሚመስለው የተጋመደው የሁለት አስርት ዓመታት ጉዞና ሰራዊቱ በቀበሮ ጉድጓድ እያደረ ዋጋ እንዲከፍልለት ሲያደርገው የከረመው የአብሮነት ሰንሰለት በስግብግቡ ጁንታ ጫፍ የወጣ ፍላጎትና ጭካኔ በተሞላበት መንገድ በተወሰደ እርምጃ ተበጠሰ። በጣም ኃይለኛ ተኩስ አውቶማቲክ ነው የለቀቁብን። ያው ጸረ ማጥቃት ነው የጀመሩት። ቤቴ ጋር ነበርና ተኩሱ ሲበረታ እኔም ያው እየተታኮስኩ ወደዚህ ወደ ግራ ትንሽ የተሻለ ቢሮዎች ስለነበሩ ቢያንስ እያዩ መተኮስ አይችሉም፣ እዚህ እያዩ መተኮስ ይችላሉ። ያ ግን ትንሽ ሰወር ያለ ቦታ ስለሆነ ልጆቹ ገፈታትረው እኔም እየተታኮስ በዚች በር ወጣን። መኪናችን እያያችሁት ነው፣ ባርቢጅ ነው የመቱት፣ በክላሽ ነው የመቱት። ያው እኔ የነበርኩ እኔ ያለሁበትን ቦታ ያውቃሉ። እኔን ለማጥፋት ነበር አርብጅ የተኮሱት። ጥቅምት 24 2013 ዓ.ም ምሽት ላይ በስግብግቡ ጁንታ ሰሜን እዝ ላይ የተፈጸመው ጥቃት ድንገት ይሆን አልነበረም። ለዚህ ደግሞ ጥሩና ሕያው የታሪክ ምስክር የሚሆነው የጥቃቱ ኢላማ የነበረው ብርጋዴር ጀነራል ነው። ሁሉም ጋር ነው ተኩሶ የተጀመረው። እዚህ ሲጀምሩ በአከር ጀምሯል፣ ቱርካን ጀምሯል፣ ቃፍታ ጀምሯል። ብድብድ የምትባል ቦታ አለች እዚህ ጋር፣ እሷ ጋር ጀምሯል። በተመሳሳይ ሰዓት ነው ሁሉንም አፈና ያደረጉት። ጨለማን ተገን አድርጎ ጥቃቱን መፈጸም ለድል ያበቃኛል ብሎ ተነስቶ የነበረው ጁንታው ሰሜን እዝ ላይ ደግሶት የነበረው የሞት ጽዋ በዝ ውስጥ በነበሩ ተባባሪ ጁንታዎች መታገዙ ዝግጅቱ የከረመና ስር የሰደደ እንደነበር ሌላ ማሳያ ነው። የትግራይ ልዩ ኃይልና የትግራይ ፖሊስ፣ የትግራይ ሚሊሻ ተደራጅቶ እኛ በተኛንበት የኛ የመከላከያ ሰራዊት የነሱ አባል የሆኑት ጋር በመተባበር ካምባችን ላይ ገብቶ ጥቃት በመፈጸም የተወሰኑ ታንኮችን ውስጥ ገብቶ እኛን ሰው ተደርጎበት እንድረሸን አድርጓል። እኛው ጋር የነበሩ ጓደኞቻችን አብረን በጋራ መስዋዕት የከፈልን ሰዎች የእኛ ጠላት ሆኖ የእኛን ልጆች መግደል ነው የጀመሩ። እዚሁ ውስጥ ማለት ነው መክዳት ጀመሩ፣ መግደል ጀመሩ። ይባስ ብለን እኛ ጠላትን ከመከላከል ይልቅ ውስጥ ለውስጥ መጠራጠር ነው የገባን። ክፉና ደጉን አብሮ ባሳለፈ ሰራዊት ላይ የተፈጸመው ጥቃት ከህሊና በላይ ነው የሚሉት የሰራዊቱ አባላት የሞተን አንስቶ መቅበር መከልከሉ ግን የጭካኔውን ጥግ ማሳያ ነው። በስርዓት እኮ አልተቀበሩ። በዚህ ሞቃታ እንደዛ ሰውነታቸው እየሸተተ ማግኘት እንግዲህ ኢትዮ ኤርትራ ጋር ስንዋጋ ይሄ ሰራዊት ለበርካታ ዓመታት እዚህ የኖረ ነው። ለዚህ ውለታችን ይሄ ይሆናል ብለን አስበን አናውቅም። በርካታ ጓዶች እዚህ ሜዳ ላይ አልተቀበሩ። መቅበሪያ የለም፣ የት እንሄዳለን? ማንሳትም አንችልም። እያንዳንዷ እንትን በአርብጅና በክላሽ በዲሽቃ ታስራለች። ቁስለኛ ማንሳት አንችልም፣ የሞተ ማንሳት አንችልም። አይናችን እያየ ነው። እነዛን ጥሎ መሄድ ከባድ ነው። ስለዚህ ከእነሱ ጋር አብረን መቀበር አብረን መሞት ነው ምርጫችን። የት ነው ጥለህ የምትሄደው? እነሱ የሰሜን እዝ የሰራዊት አባላት ለትግራይ ህዝብ ለዋለው ውለታ እንደ እህል ተሰፍሮ ባይመለስለትም ያጎረሰ እጁ መነከሱ ግን ዛሬም ድረስ የእግር እሳቱ ነው። ሰሊጡን መሽላውን ሌላውን ስታጭድለት ማጋነን እንዳይሆንብኝ ከአምስት ሺህ አስር ሺህ ብር በላይ እኮ ከእያንዳንዳችን ኪሳችን እያወጣን እኮ ትምህርት ቤት ገንብተናል፣ ለትግራይ ለድሃ ቤት ሰርተናል፣ ሆስፒታል ሰርተናል፣ ክሊኒክ ጤና ጣቢያ ሰርተናል እኮ ከጉልበታችን ባሻገር ማለት ነው በእኛ ደሞዝ ያንን የዛ እንኳን ውለታ እንት ማለት ያልቻለ እኛ ላይ አዙሮ ጥቃት የጀመረው እኛ ላይ መከላከያ ሰራዊት ለትግራይ ህዝብ የከፈለው መስዋዕትነት አንድና ሁለት ተብሎ የሚቆጠር አይደለም። እድሜ ልኩን ማለት ይቻላል ለትግራይ ህዝብ ሲታገል የቆየ መከላከያ ሰራዊት ነው። በምሽግ ውስጥ ሆኖ ለ20ና ከዛ በላይ አመት በሙሉ እሱን ሲጠብቅ ደህንነቱን፣ ንብረቱን፣ ህይወቱን ሲታደግ የቆየን ሰራዊት ከእንደገና በጀርባ ዞረህ እሱን መውጋት ማለት በጣም ከፍተኛ የሆነ ቁጭትና ስሜት የፈጠረ ነው። ድንገት በምሽት የተከፈተበትን ጥቃት ለመመከት ሩጫ ውስጥ ገብቶ የነበረው የሰሜን እዝ በስግብግቡ ጁንታ የተከፈተበት ጥቃት ከጥቃቱ ለተረፉ እማኞችና ሰሚ ጆሮዎች እጅግ የሚከብድ ነው። የጭካኔያቸው ጭካኔ ግን ምን ያክል አብሮ ለኖረ ሰው እንደማያዝኑ የተረዳሁት አርብጅ ነው የተኮሱት። ለአንድ ግለሰብ አርብጅ አያስፈልግም። አርብጅ ወይ ለመድፍ አርብጅ ወይ ለታንክ ወይም ደግሞ ለምሽግ ወይም ደግሞ ሰፋ ላለ ታርጌት ብዙ ነገር ማውደን
ለምችለው ነገር ነው አርብጅ የምትተኩሰው እንደ ወታደር ማቀው ማለት ነው። እነሱ ግለሰብን ለማጥፋት ቤቱን ለማውደን አርብጅ ተኮሱ። በርካታ ጓዶች መስዋዕት ሆነዋል። እዚች ሜዳ ላይ በርካታ ጓዶች ቆስሏል። መሆን አልነበረበትም፣ ግን ደግሞ መሆን ስላለበት የሚከፈል መስዋዕትነት መከፈል ስለነበረበት ለሀገራችን፣ ለክብራችን፣ ለኢትዮጵያ ሕዝብ ብለን መከፈል ያለበት መስዋዕትነት ከፍለናል። የሰሜን ዕዝ የመከላከያ ሰራዊትን ሲያጠቃ አላማዬ ብሎ የጀመረው ኢትዮጵያን የማፈራረስ የሆነው ስግብግቡ ጁንታ ይህንን እኮ ያለመሆን ለማስፈጸም ዛሬም እየደከመ ነው። መከላከያ ሰራዊትን መምታት ማለት ይችን ሀገር ለሌላ ጠላት አጋልጦ መስጠት ማለት ነው። የማይጠበቅ ነው። አይደለም የአንድ ሀገር ዜጋ ይቅር የጎረቤት ሀገርም የማያደርገው ነው። በአሁኑ ሰዓት ግሎባላይዜሽን ባለበት ሰዓት፣ በየአካባቢው ያሉ ሀገራት ትብብር እየፈጸሙ ባሉበት ሰዓት በዚህ ሀገር ክልል ዜጋ ባለ ይህንን ሁኔታ ፈጽመ መገኘት ይሄ በአንዳንድነት ነው፣ ከሱም በላይ ነው መግለጽ ይቻላል። በአንድነት የቆመው የኢትዮጵያ ኃይል የስግብግቡን ጁንታ ኢትዮጵያን የማፈራረስ ዓላማ ለማክሸፍ ዛሬም እንደ ትላንቱ እየተዋደቀ ይገኛል። የኢትዮጵያን አፍራሾች ያኔ ሲያከስም የተደገፈው የአብሮነት ምሰሶ ዛሬም አብሮት አለ። ሰራዊታችን ያው እንደምታዩት በጽናት ውሃ ጥሙም ረሃቡም ሳይቋቋመው በቃ ለምን ይሄ ነገር ይፈጸማል በሚል በቃ ወደ ድል ነው የገባው እንጂ ምንም አይነት እንትን ያሳየው ነገር የለም። አሁንም ያለው ወኔ ያ ነው የሰራዊቱ። በቃ ጠላትን መደምሰስ አለብን፣ ሙሉ በሙሉ ኢትዮጵያ ሀገራችን ሰላም መሆን አለባት ብሎ በጽናት እየተዋጋ ነው ያለው ሰራዊቱ። አንድ መሆን አንድነት እንዴት እንደሚጠቅም የኢትዮጵያ ብሔር ብሔረሰቦች በጋራ ሆነው ሲሰሩ ውጤት እንደሚያመጡ በዚች ከበባ ላይ አይቻለሁ። ስንበታተን ደግሞ አቅማችን እንዴት እንደሚቀንስ ውስጥ ለውስጥ ምን ያክል ክፍተት እንደሚፈጠር አይተናል። አንድነት ግን ምን ያክል ጥቅም እንዳለና ጠቃሚ እንደሆነ በዚች ውጊያ አይቻለሁ።